ሰላም ጤና ይስጥልኝ እናቶቼ አባቶቼ እህቶቼ ወንድሞቼ ጓደኞቼ በአጠቃላይ በመላው ዓለም ትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚች ዕለት ለዚች ደቂቃ ለዚች ሰዓት ያቆየኝ አምላኬ ክብር ምስጋና ይድረሰው። ሳይገባኝ ይገባሻል ብሎ ያቆየኝ አምላኬ የተመሰገነ ይሁን። ዛሬ መጣሁበት ሌላ ጉዳይ ነው፣ ግን ከባለፈው ትንሽ የታዘብኩትና የገረመኝ ነገር ውድ ቤተሰቦቼ ልንገራችሁ። ምንድነው ያው ባለፈው እንግዲህ ተሰርቻለሁ በመልካም ባለመረዳቴ በክፉ ባለመረዳቴ ያን ፕራንክ ያደረኩትን ቪዲዮ ማለት ነው። እና ከዛ ላይ በጣም ብዙ የታዘብኳቸው ነገሮች አሉ። ለምንድነው ለምን ሰደቡኝ ወይም ለምን አብጠለጠሉኝ ብዬ ቅር አላለኝ። ምክንያቱም ጥፋቴ ስለሆነ እኔ በመልካሙ ነው እንጂ በክፉ ስላልተረዳሁት ውስጤ እንደዛ ስለማያስብ። ሲቀጥል ደግሞ በጣም የታዘብኩትን ልንገራችሁ። የሰው ልጅ ለካ እያንዳንዱ ሚስጥሩን ሁልጊዜም ብዙ ሰው አምቆ የሚይዝ ሚዲያ ላይ የማያወጣው ነገ ከነገ ወዲያ የተሻለ ደረጃ ሲደርስ ስድብ እንደሚመጣበትና ሁልጊዜ አንተ እኮ እንዲህ ነበርክ መባልን ስለሚፈራ ነው። በጣም ትልቅ የተማርኩትና የተረዳሁት ነገር። ሌላው ደግሞ እኔ ብቻ አይደለም እኮ የምቸገረው። እኔ እኮ ሚስጥሬን እያንዳንዱ የደረሰብኝን ነገር የምናገረው እኮ ሰው እንዲያግዘኝ ወይ እንዲረዳኝ ብዬ እኮ አይደለም። ከኔ ብዙ ነገር ሰው እንዲማር፣ እህቶች ከኔ እንዲማሩ ፈልጋለሁ። ብዙ ሴቶች እንዲማሩ ፈልጋለሁ። ጠንካራ እንዲሆኑ ፈልጋለሁ። እኔ የምፈልገው ይህንን ነው። ሲቀጥል ደግሞ ገንዘብ ስታገኝ ተቀየርሽ። ገንዘብ ባገኝም ገንዘብ የሰውን ፍቅር ሊገዛ አይችልም። የሰው ልጅ ነው ትልቁ ዋነኛው ነገር ማለት ነው። ምክንያቱም ገንዘብ ቁስ ነው፣ ለጊዜው የምንጠቀምበት ነገር ነው። ትልቁ ግን የሰው ልጅ ይበልጣል። የሰው ልጅ ነው በቃ ዋነኛው ነገር ማለት ነው። እግዚአብሔር አምላክ ብዙ የተሰቃየ ብዙ መከራ ያየ ለገንዘብ አይደለም ለሰው ልጅ ነው። ፍቅርን ለማስተማር ብለው ነው እንደዛ የተንከራተተው የተሰቃየው የተቸነከረው ማለት ነው የድንግል ማርያም ልጅ። እና ምንድነው ቤተሰቦቼ ትልቅ ትምህርት ለእናንተም እንዲሆናችሁ ብዬ ነው ከታዘብኳቸው ነገሮች። ትንሹም እየተነሳ እኛ ነን እንደዚህ ያደረግንልሽ፣ እድሜ ለኛ እኛን እኮ ሰው ያደረግንሽ። ትልቁም እየተነሳ እድሜ ለኛ እኛ ነን እኮ ሰው ያደረግንሽ። ይዝን ያልኩ ሰው እኮ አልገደልኩም እኔ ባዛኝቷ እኔ እኮ ሰው ነኝ፣ ተሳስቻለሁ አይደለ? የተሳሳትኩት እንደዛ በመልካም ነገር በማሰቤ ነው። ክፉ ውስጤ ክፉ አያስብ። መብርሃን ይህን ደግሞ መብርሃን ታውቋለች ወላዲተ አምላክ። እና ስድብ የሚገል ቢሆን ኖሮ ሙቼ ተረስቼ በቃ ቤቢን ብቻውን ነበር የሚያድገው። የኔ ሀብትም ያለናት እኔ ያለአባት እንዳደግኩት ሁሉ ልጄም ያለናት ነበር የሚያድገው ማለት ነው። እና ምንድነው ያሰብኩት አምላኬን በጣም በድያለሁ ማለት ነው። እግዚአብሔርን በጣም በድያለሁ። ለምንድነው በጣም የበደልኩት? እስትንፋስ ሰጥቶኝ ህይወት ሰጥቶኝ እያንዳንዱ ደቂቃ ኃጢአት እየሰራው በደል እየሰራው ከነ ኃጢአቴ ከነ በደሌ እንደዚህ ይህን ያህል ከተወለድኩ እስካሁን ያቆየኝ አምላኬ ይህን አድርጌልሽ አላለኝም እኮ። ጌታው ይቅር በለኝ። በጣም ኃጢአተኛ ሴት ነኝ እኔ ከነ ኃጢአቴ። አንቺ ኃጢአተኛ ነሽ በቃ ይገባሽም አላለኝም፣ አላብጠለጥለኝም። ምቅ አድርጎ ይዞኛል። በቃ ይዞታል የኔን በደል። አገር እንደዚህ እየተረበሸች ህዝብ በህዝብ ላይ እንደዚህ ጨካኝ ሆኖ ሁሉን ነገር ታግሷል እግዚአብሔር። እና መድኃኔዓለም አሁንም በነገራችን ላይ ታሪኬን ከመናገር ወደኋላ አለለም። እኔ መቼም ቢሆን አልቀየርም። መቀየር የማልፈልገው ደግሞ ለራሴ ብዬ ነው፣ ለማንም ብዬ አይደለም። ምክንያቱም አንቺ የገጠር ልጅ ፌስታልሽን ይዘሽ ነበር የመጣሽ መድኃኔዓለም። ኮንጎሽን አድርገሽ ነበር የመጣሽ። አሁንም እኮ በአዲስ አበባ ከተማ ላይ እኮ ፌስታሌን እዬ ኮንጎዬን እዬ አድርጌ በባዶ እግሬ እየሰራሁ ነው የመጣሁበት ላለመርሳት ብዬ። ዘመናዊነት በጣም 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 ቀላል ነገር ነው። በጣም ቀለል ያለ ነገር በጣም በደቂቃው መቀየር ይቻላል። ዘመናዊነት ኦሪጂናሉ ነው የማይገኝ፣ ዋናው ነው የማይገኝ። ለምንድነው ፎቶኮፒ አምጡ የሚባለው? ታዲያ ፎቶኮፒ የሚፈልገው ሰው ለምን ዋናውን አልያዘም? ዋናው ባለቤቱ እጅ ጋብቻ ነው፣ አይገኝም። ዋናው ማንም ሊነጥቀው አይችልም ዋናውን። እና ማንኛውም ሰው የገጠር ልጅ ነው፣ አዲስ አበባ ከመምጣቱ በፊት የገጠር ልጅ ነው። እውነት ነው የምላችሁ። ምሁራን ብትሉ ብዙ ጊዜ ነገር ነገር ፖለቲከኞች ብትሉ ሳይንቲስት፣ ጸሐፊ፣ ደራሲ፣ አውሮፕላን አብራሪ፣ ፓይለቶች፣ መምህራን፣ ዶክተሮች፣ እያንዳንዱ ጠቅላይ ሚኒስትር ሳይቀር የገጠር ልጅ ነው። የገጠር ልጆች ናቸው፣ ሁሉም ገጠሮች ናቸው። እና የገጠር ልጅ መሆኔን ደረቴ ነፍቼ ነው የምናገረው። ምክንያቱም የምወደው ለምን ታውቃላችሁ? ገጠር ስትሄዱ ሰው አክባሪነት አለ፣ ብሔር ብሔረሰብ የለ፣ ሁሉም በአንድነት ያለውን ጠብር ግፍ አድርጎ እግር አጥቦ መደብ አንጥፎ ቆጥ እሱ ቆጥ የሚተኛ ከሆነ ወርዶ ወለል ተኝቶ ያሳደገኝ ህብረተሰብ እኔ ደረቴን ነፍቼ ደረቴን ገልብጬ ነው መናገር ያለብኝ ማለት ነው። እና ገንዘብ ቁስ ነው፣ ለዕለት የምንጠቀምበት ነገር ነው እንጂ የምንመካበት አይደለም። ዛሬ እዚህ ጋር የነበረው ነገ እዚያ ላይ ይሆናል፣ ነገ እዚያ ላይ የነበረው ከነገ ወዲያ ታች ይሆናል። ይሄ የህይወት ውጣ ውረድ ነው፣ ያለ ነገር ነው። እና ብዙ የሚከታተሉኝና የኔን የሚደግፉኝ እህቶች ስላሉ ታሪክን አሁንም ነገም ከመናገር ወደኋላ አልልም። እናንተ የፈለጋችሁትን አስተያየት መስጠት ትችላለች። ለምን ብዙ በውስጥ መስመር የሚያወሩኝ እህቶች አሉ። ማንነቴን በጣም ነው የምወደው፣ ልክ እንደ ሃይማኖቴ
ማንም ሰው ሃይማኖቱን ይወዳል አይደል? ሁሉም ሰው ለራሱ የራሱን ሃይማኖት ይወዳል። እኔም ሃይማኖቴን ወዳለሁ፣ ማንነቴንም እንደዛ ነው የምወደው ማለት ነው። ያለፍኩበትን ጠንካራ አድርጎኛል። ለሌሎች እህቶችም ጠንካራ እንዲሆኑ ስለምፈልግ ነው። ይው ለእናንተም ትምህርት እንደሆናችሁና እግዚአብሔር የሚያደርግልን ታምር። በቃ እውነት የእያንዳንዱ ገመና ቢወጣ ኖሮ አንዱ አንዱን ለመተቸት ይቅርና ከቤት የማይወጣም ነበር ይላሉ መምህሮቻችን፣ የሃይማኖት መምህሮቻችን ሲያስተምሩና በቃ በስማ ሙሉ መንፈስ ቅዱስ እግዚአብሔር እያንዳንዳችንን ቢያወራ አሰብኩት። ማን ማንን ይተቻል? ማን ማንን እንደዚህ ቁሞ ለመናገር ሲበቃልና ነው እያንዳንዳችንን ኃጢአትና እግዚአብሔር ለእያንዳንዳችን ያደረገልንን ልክ እንደ ሰው እንዳሁኑ እኔን እድሜ ለኛ እንደሚለው ቢኖሩ እኔ በቃ ገረመኝ። አምላኬን እኔ በጣም በድያለሁ። የእውነት ማርያምን ይህ ሁሉ ነገር ሰጥቶኝ የሚያኖረኝ አምላኬ አንድ ቀን እንደዚህ ፊቱን አዞሮብኝ እንኳን አያውቅምና በጣም ትልቅ ትምህርት ወሰድኩበት። ሲቀጥል ደግሞ በማንነታቸው ብሔርን ተኮር እየተደረገ ለሚሰቃዩ ለሚገደሉ ወገኖቼ በዚህ አጋጣሚ ፍትህ መጠየቅ እፈልጋለሁ። በጣም ያማል። ዘግናኝ ነው ጊዜው። በዚህ ጊዜ ጸሎት ነው የሚያስፈልገን እንጂ እስበሱ መጣላት ወይም መተቻቸት አያስፈልግም። ዝርያውን ተውትና የሰው ልጅ በመሆኑ ብቻ ማንም ሰው ወደዚች ዓለም ሲመጣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ደቡብ ነኝ፣ እኔ ሰሜን ነኝ፣ እኔ ምስራቅ ነኝ፣ እኔ አማራ ነኝ ብሎ ወይም አሁን የጠቀስኳቸው አራቱ አቅጣጫዎች እነዛም ብሎ አይደለም የሚወለድ ሰው መሆኑ ብቻ ነው። እኔ አማርኛ ቋንቋ ተናጋሪ ከሆንኩ አማርኛ እየሰማ ያድጋል፣ አማርኛ ይችላል። ትግረኛም ከሆነ እንደዛው ከትግረኛ ኦሮሞኛም የተለያየ ሀገራችን ውስጥ በጣም ከ80 በላይ ቋንቋዎች ይነገሩባታልና ያንን እንደዛ እየሆነ ነው የሚያድግ እንጂ ወደዚች ዓለም ሲቀላቀል ዘርን ወይም ማንነትን አይደለም ሰው መሆኑ ብቻ ነው። ወደዚች ዓለም ሰው ሆኖ ብቻ ነው የሚመጣና እባካችሁ አንጨራረስ። በጣም ነው የሚያመው። አንድ ገበሬ ጠዋት ተነስቶ በሮቹን ከጋጥ አውጥቶ ከፍቶ የእርሻ ቀውን አዘጋጅቶ ቀንበሩን ተሸክሞ ከዛም በኋላ ያለችውን ቡናውን ጠጥቶ ግድፍት ከሆነ ቡናውን ጠጥቶ ጾም ከሆነ ከቤት ወጥቶ ቸራው ላይም ብሎ ሂዶ ሲያርስ የሚውል ገበሬ፣ ምንም የሚያውቅ ገበሬ ለምንድን ነው የሚገሉት? ለምን ይሞታል? እናቶች ሳይማሩ እነሱ እንዳሁኑ ዘመናዊ እንኳን ሳይሆን ተንበርክከው እየፈጩ እናቶች እየፈጩ እየወቀጡ አሳድገው አረቄ አውጥተው ተንገብግበው አሳድገው ልጆቻቸው አድገው በሚካሱበት ሰዓት ለምንድን ነው የምትገሏቸው? ምን አረጉ? መብራን በጣም የሚያመው እኔ ያው ሳሚ ቢኖረኝም ባይኖረኝም እንዳንድ ኢትዮጵያዊ በቃ የተሰማኝን ሀዘን ለመግለጽ እና ያማል። በቃ ያማል። ተው የድሮ ይሻላል፣ ፍቅር ይሻላል፣ አንድነት ይሻላል። ሰው ሲሞት የሚስቅ ሰው አለ፣ ሰው ሲሞት የሚደሰት ሰው አለ። ቆይ አሁን ይህ ከሰው ፍጡር ነው የሚቆጠረው? ከሰው ፍጡር አይቆጠርም። መብርሃን በምታውቁ መንገድ ላይ ለምንድን ነው የሆነ አውሬ ነገር እንኳን ሞቶ ስናይ የሚዘገንንን? ክብድ ብሎን አይደለ? ቅጠል ቁርጥ አድርገን ያንን ቅጠል እናለብሳለን አይደለም? የሰውን ልጅ ያክል ፍጥረት ማለት ነው። እና ይህ የተሰማኝን ሀዘን ለመግለጽ ማርያም በጣም ተሰምቶኛል። እኔ ብቻ መለው አለሙ እና ብቻ የምናየው ነገር ጥሩ አይደለም። ይሄ ነው እኛ ሀገር ውስጥም ስለሆን አሁኑ በተለይ በወለገው ጭፍጨፋ የሰው ልጅ ሆኖ ያልተሰማው ሰው ይኖራል ብዬ አላምንም። እና በዚህ አጋጣሚ ለሞቱባችሁ፣ ለተጨፈጨፉባችሁ እግዚአብሔር አምላክ መጽናናት ለሞቱባችሁ፣ በዚህ አጋጣሚ ወገኖቻችሁን ላጣችሁ፣ ቤተሰቦቻችሁን ላጣችሁ መጽናናቱን እንመኛለን። እግዚአብሔር አምላክ የሞቱትን በአጸደ ገነት ያኖርልን። የአሁኑ ጊዜ በጣም ከባድ ነው። የሚሰማን አካል ካለ ፍትህ በየጊዜው ለሚታረዱ ወገኖች። እኔ አንዳንዴ መብርሃን በምታውቀው ማርያምን በጣም የሚገርመኝ ምንድን ነው ቅድሚያ ለሰው ልጅ ይሰጠው ተክሎች ምኖች ከሰው ልጅ በኋላ ነው። እግዚአብሔር አምላክ ሲሞት ሲሰቀል ለሰው ልጅ ነው እንጂ ለተክሎች ለዛፎች ብሎ አይደለም። ምን ያደርጋል ሰው ከሌለ? ሀገር ያለ ሰው ባዶ ነች አይደለ? ሀገር ያለ ሰው ምንም የለችም። አሁን ለምሳሌ ቀኑ ሙሉ ያ ሰው መገናኛ አካባቢና መርካቶ ብታው በጣም ብዙ ነው። ማታ ብትሄዱ የለም። ልክ ሀገርም ሰው ከሌለ እንደዛ ናት ማለት ነው። ሀገር ያለ ሰው ባዶ ነው። ስለዚህ ቅድሚያ ለሰው ቢሰጥ ተክሎችን ከምናለማ ዛፎችን ከምንተክል የሰው ልጅ ይበልጣልና ለሰው ልጅ የሚሰጠው ክብር ለሰው ልጅ ቢሰጥ። አንዳንድ በጣም ይገርመኛል። ተክሎችን ዛፎችን ስታይ በጥበቃናቸው ይኮተኮታሉ፣ ውሃ ይጠጣሉ። በጣም በጥንቃቄ ነው ያሉት። አሁን ላይ እንግዲህ በየቦታው ለተፈናቀሉት ወገኖቻችን፣ ለተሰደዱት ወገኖቻችን፣ ለሚሰቃዩት ወገኖቻችን ማንም የላቸውም። ከእግዚአብሔር በላይ ማንም የለም። በነገራችን ላይ በዚች ዓለም ላይ ተሳዳቢም ይሞታል፣ ገዳዩም ይሞታል፣ ዘረኛውም ይሞታል። ማይሞት የለም በቃ
ይሁን እንኳን ብንማርስ በሱ እሰይ የሚል ሰው አለ። የተሰጠነች ሶሻል ሚዲያ ለመልካም ነገር ብንጠቀምበት የንጹሃን ደም ዝም ብሎ ፈሶ አይቀርም። የህፃናት ቻዩም ችግር የለውም። የህፃናት ደም ዝም ብሎ ፈሶ አይቀርም። እግዚአብሔር ልቦና ማስተዋልን ይስጠን፣ መዋደድን፣ አንድነትን፣ ፍቅርን ይስጠን። እንድ ቤተሰቦችን የዛሬው የሚመስል ነበር። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለህዝባችን፣ ሰላም ለዓለማችን ሁሉ ይሁን። ክፉ ነገር የማንሰማበት፣ ሞትን የማንሰማበት፣ ስደትን የማንሰማበት፣ ስቃይን የማንሰማበት በቃችሁ ይበለን እግዚአብሔር እና በቃ ሁሉን ነገር ጭንቀትን የማንሰማበት ይሁንልን። ሁልጊዜም ከጎን ይሆናችሁ ስለምታበረታቱኝ እጅግ በጣም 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 አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እምዬ ሀገሬ ኢትዮጵያ ሀገሬ፣ እምዬ ሀገሬ ሰላምሽ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልሽ፣ ብዝት ይበልልኝ። ጠላቶች ሁሉ ይርገፉ፣ መርገፋቸው አይቀርም። አይዞሽ፣ ዛሬ ቢያሳዝኑሽ አንገትሽን ቢያስደፉሽ ነገ ደግሞ እነሱ አንገታቸውን ይደፋሉና፣ እናቴ ሀገሬ መመኪያዬ ክብሬ ኩራቴ ሰላምሽ ይብዛልኝ። ሀገሬ መመኪያዬ ክብሬ ኩራቴ ሰላምሽ ይብዛልኝ። አንገትሽን ያስደፋሽ ሁሉ አንገቱን መድፋቱ አይቀርም።